ልጆች ለወላጆቻቸው ከፈጣሪ የተሰጡ በረከቶች ናቸው። ለቤተሰቦቻቸው ለየት ያለ ደስታን፣ ፍቅርንና ሰላምን ይሰጣሉ። ገና ሲወለዱ ወይንም ደግሞ ከተወለዱ በኋላ በትምህርት አስገራሚ የሆኑ ተሰጧቸውና ችሎታቸውን በማሳየት ወላጆቻቸውና በአካባቢያቸው የሚገኙ ሰዎችን እጅግ የሚያስገርሙ ስራዎችንም ይሰራሉ። በአንጻሩም ደግሞ ገና ሲወለዱ በተፈጠው የራሳቸው ዕነተኛ ጸጋ ተሰጧቸው ባለማቀፍ ደረጃ ዕውቅናና ዝናን ያገኙበታል። ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በእያላችሁበት ይድረስልን። በዛሬው ፕሮግራማችን ለእናንተ ያዝነላችሁ ስድስት በአለማችን ላይ ለማመን የሚከብድ ልዩ ችሎታ ያላቸው ታዳጊ ልጆች ሲሆን በከፍተኛ የህመም ስቃይ ውስጥ የሚገኙትን ሰዎች የምታድነዋን አስገራሚዋ የሶስት አመት ልጅ በመስማት ስለሚያዩ ተአምረኛ የነሰው እንዲሁም ደግሞ ሌሎችን የምነግራችሁናል። አብራችሁን ቆዩ። አንድ ኒሰይ በሀገረ ታንዛኒያ ውስጥ የምትገኘው ይህች የሶስት አመት ህፃን ልጅ ለቤተሰቦቿ የመጨረሻ ልጅ ናት። የተሰጣት የተፈጥሮ ጸጋ ብዙዎችን ያስገረመና ያስደነቀ ሲሆን ከፍተኛ ህመም ውስጥ የሚገኙ ሰዎችን መፈወስና ማዳን የምትችልም ናት። በተለያዩ በሽታዎችና ህመሞች ውስጥ ያሉ ሰዎችን ማለትም ካንሰርን ጨምሮ ሌሎች የመሳሰሉ ህመሞችን እንደፈወሰችው ነው መረጃዎች የሚገልጹት። በዚህ ስራዋም ደግሞ በሀገረ ታንዛኒያ ውስጥ ከዛም አልፎ በሌሎች ሀገሮች ላይ ዝናን ከማግኘቷን ባለፈ ብዙዎቹ በዚህ ስራዋ አስደንግጣለች፣ ከዛም አልፎ አስገርማለች። ሰዎች ከህመማቸው እንዲድኑ ወይንም ደግሞ እንዲፈወሱ ይቺ ህፃን ልጅ የምትጠቀምባቸው ነገሮችም አሉ። ህመምተኛ በሆኑ ሰዎች ላይ ውሃ በመድፋት በእጇ በመዳሰስ ወይንም ደግሞ በመንካት ነው እያዳነች የምትገኝ። ይቺ የሶስት አመት ልጅ ከእኩያ ጓደኞቿ ልዩ የሆነ ተፈጥሮና ችሎታ ያላት ሲሆን ማንኛውንም አይነት በሽታ ወይንም ደግሞ ህመም የመፈወስ አቅምና ችሎታም አላት። ሁለት ሀስና ሙስሊማኒ ይቺ ደግሞ ሌላኛዋ አስደናቂ የሆነ አፈጣጠርና ችሎታ ያላት ታዳጊ ናት። ይቺ የ12 አመት ታዳጊ በአንድ ወቅት ልዩ የሆነ ችሎታ እንዳላት ነበር ያወቀችው። ይህም ደግሞ በአንድ ወቅት ስታጠና ከአይኗ ውስጥ ባዕድ ነገር እንዳለ ተሰማት። ወላጅነቷም በጊዜው በመደናገጧ ቶሎ ወደ ሐኪም ቤት ነበር የወሰደቻት። በዚያን ወቅት ከአይኗ ላይ መስታወት የሚመስል ነገር ነበር የወጣው። ይህ ሁሉ ነገር እየሆነ ይቺ የ12 አመት ታዳጊ ምንም አይነት ህመም አይሰማትም። ለዚች ታዳጊ ልጅ እንደ ልዩ ችሎታ የሚታይ ሆኖ ብዙዎቹ ይገረሙበታል፣ ይደነቁበታል። ሶስተኛ አና ቤሊሽ ይቺ ታዳጊ ልጅ እጅግ አስገራሚ የሆነችና ከፍተኛ የሆነ ሱፐር ፓወር ያላትም ናት። ቀስት በእግሯ በመተኮስ ዝናንና ውቅናን ያገኘች የሩሲያ ዜጋም ናት። ይቺ ልጅ አስገራሚ የሆነ ችሎታዋ ማለትም የአክሮባቲክ ስራዎችን በሚያስደንቅ ሁኔታ የምትሰራ እንደሆነ በብዛት ቤተሰቦቿ ይመሰክራሉ። ሁሌ በምትሰራቸው ትርኢቶቿ ባለማቀፉ የጊነስ ቡክ ላይ በቀላሉ መመዝገብም ችላለች። በምትሰራው ስራ በጣም ቀልጣፋና ጠንካራም ናት። በዚህ ስራም ደግሞ በተለያዩ የዓለም አቀፍ መድረኮች ላይ ትርኢት ያቀረበች ሲሆን ዝናና አድናቆትን ማግኘትም ችላበታለች። ከአንድ ሰዓት ባላነሰ ጊዜ ውስጥ 1500 ፑላፖችን በታዳሚው ፊት በመስራቷ ልዩ ጥንካሬዋንም አሳይታለች። በአንድ ወቅት ባደረገችው ትርኢት ላይ አራት አላኒ ሳንቶስ በሀገረ ብራዚል የምትገኘው ይቺ ታዳጊ ለማመን የሚከብዱ ተአምራቶችን የምትሰራም ናት። ለረጅም ጊዜ አሰቃቂ በሆነ ህመም ሲሰቃዩ የነበሩ ሰዎች በዚች ልዕለ ሀያል ልጅ ከህመማቸው ይድናሉ፣ ፈውስ ያገኛሉ። መረጃዎች እንደሚገልጹት ከሆነም ይቺ አስገራሚ ልጅ ለ7 ዓመታት ያክል በኤችአይቪ/ኤድስ የታመሙ ሰዎችን፣ በካንሰር ህመም የተሰቃዩ ሰዎችን እንዳዳነች ነው የሚገልጹት። ይቺ ልዩ ችሎታ ያላት ልጅ በምትሰራቸው አስገራሚ የሆኑ ታምራቶች
በሽተኛ ወይንም ደግሞ ህመምተኛ የሆኑ ሰዎችን በማየት ወይንም ደግሞ በእጇ በመንካት በቀላሉ ታድናቸዋለች። የርሷን ፈውስ ለማግኘት በመቶዎች የሚቆጠሩ ሰዎች እርሷ ወደምትገኝበት አካባቢ እንደሚሄዱ ነው መረጃዎች የሚገልጹት። አምስተኛ ኢቫን። ሌላኛው አስገራም የሆነ ችሎታ ያለው ታዳጊ ልጅ ደግሞ ኢቫን ይባላል። ይህ ታዳጊ ልጅ ብረትና ብረት ነክ የሆኑ ነገሮችን የማያስ ችሎታም አለው። ኃይለኛ የሆነ ጉልበት ያለው ሲሆን በሰውነቱ እስከ 50 ኪሎ ግራም ክብደት ያላቸው ብረቶችን ይሸከማል። ስድስት አይነ ስውሩ ቤን። ይህ እጅግ ተአምረኛ የሆነ ቤን የቅርጫት ኳስ ይወዳል ይጫወታል። በተመሳሳይም ብስክሌት ይጫወታል ይወዳል። እነዚህ ሁሉ አስደናቂ የሆኑ ስራዎችን ሲሰራ የሚገርመው ነገር አይነ ስውርም ነው። ሲወለድ እንደማንኛውም ልጅ ጤነኛ ሆኖ የተወለደ ቢሆንም ቀስ በቀስ ግን አይኖቹ የተለየ ምልክት ማሳየት ነበር የጀመረው። በዚህ ወቅትም እናቱ ወደ ሐኪም ቤት ነበር የወሰደችው። ከዛም በኋላ ሁለቱ አይኖቹ የካንሰር ህመም ወይንም ደግሞ ካንሰር እንዳለባቸው ነበር ለእናቱ የተነገራት። ይህ ልጅ ነገሮችን ሁሉ በመስማት የሚያይ አስደናቂ ችሎታ ያለውም ነው። በሌላ በኩል ደግሞ እንዲህ ያደርጋል። በመላሱ መጠነኛ የሆነ ድምጽ በማውጣት የሚፈልገውን ነገር ይናገራል። ምንም አይነት ነገር ቢሆን የሰውን እርዳታ አይፈልግም። ከምንም ከማንም ጋር አይጋጭም። በድምጽ ያያል። አንዲትም ነገር አይሳሳትም። በዚህ አስገራሚ ችሎታው የብዙዎችን ትኩረት መሳብም ችሏል። ዶክተሮቹ ሳይቀር የተገረሙበትና የተደነቁበት ልጅም ነው። ታዋቂ ዓለም አቀፍ ሚዲያዎች ሳይቀር ስለ እርሱ ወዳለበት ቦታ በመሄድ ዘገባ ሰርተዋል። አሳዛኙ ነገር ግን አይኖቹ ላይ የተከሰቱት ካንሰሮች በህክምና ድንሃል ከተባለ በኋላ እንደገና በመታመሙ ከዚህ ዓለም በሞት ተለይቷል። እነዚህ ያቀረብንላችሁ ልጆች ብዙ ጊዜ ከለመድነውና ከመናውቀው በተለየ ሁኔታ አስገራሚና አስደናቂ ችሎታም አላቸው። በዚህ ለማመን በሚከብድ ችሎታቸውም ዓለም አቀፍ ተላላቅ ሚዲያዎች የዘገቧቸው ሲሆን በጊነስ ወርልድ ቡክ ላይም የተቀመጡ ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬው ፕሮግራማችን በዚህ አበቃ። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እንዲሁም ለወዳጆቻችሁ ሼር በማድረግ ያጋሩ። እናመሰግናለን።